ጤና ይስጥልን ተመልካቾቻችን፣ ዛሬ የምገኘው በገቢዎች ሚኒስቴር በጉምሩክ ኮሚሽን በአዲስ አበባ ኤርፖርት ቅርንጫፍ ጽህፈት ቤት ነው። እዛ ውስጥ እንግዲህ የተለያዩ የኮንትሮባንድ መከላከል ስራዎችን በከፍተኛ ሁኔታ እየሰሩ መሆኑ ይታወቃል። በተለይ በፍተሻ ደረጃቸው ዝቅተኛ የሆኑ፣ መካከለኛ የሆኑ፣ በከፍተኛ ደረጃ የሚፈተሹ ደረጃዎች እንዳሉ ይታወቃል። ና በዝቅተኛ የስጋት ደረጃ ሲፈተሹ በቁጥጥር ስር የዋሉ ቁሳቁሶችን በተመለከተ በሀገር ኢኮኖሚ ላይ ከፍተኛ ተጽዕኖ የሚያሳድሩ ቁሳቁሶችን በተመለከተ በሁለት ተቋማት ስም በማስመሰል ወደ ሀገር ውስጥ ሊገባ ሲል የተያዘ ቁሳቁስን ወደ እናንተ ወደ ተመልካቾች እናደርሳለን። በድጋሚ አብራችሁን ትሆኑ በአክብሮት ጋብዛለሁ። ብስራት መንግስቱ አብሬያችሁ ቆይታ አደርጋለሁ። የኮንትሮባንድ ቁጥጥራችን አብዛኛው በአየር መንገድ ተጓጉዞ በኢትዮጵያ አየር መንገድም በሌሎች አየር መንገዶችም ተጓጉዞ በህጋዊ ሽፋን የሚገቡ ኮንትሮባንድ ቁጥጥሮች ናቸው። አብዛኛው መንገዱን ተከትሎ የሚመጡ ናቸው፣ ምክንያቱም በአየር መንገድ ብቻ ስለሚመጣ። እነዚህ ነገሮች የትኛቸው ናቸው ህጋዊ፣ የትኛዎቹ ናቸው ህጋዊ ያልሆኑት የሚለውን በሁለት ከፍለን ነው የምናየው ማለት ነው። አንደኛው የኮንትሮባንድ ቁጥጥር ሙሉ በሙሉ ህገ ወጥ የሆኑ ከመጀመሪያ ጀምሮ ይሄንን ለመስራት በሚያስችላቸው ሁኔታ የውሸት የተሳሳተ ፎርጅድ ሰነዶችን በማዘጋጀት በተለያዩ የመንግስት ተቋማት ሰነዶችን በማዘጋጀት እና ለማጭበርበር በሚሆናቸው መንገድ አዘጋጅቶ የሚመጡ አሉ። ሁለተኛ ነገር ህጋዊ እቃዎች ያሉበት ነገር ግን ህጋዊ እቃዎችን ከለላ በማድረግ ደግሞ ማጭበርበራ በብዛትም በቁጥርም በአይነትም እና በእነዚህ ሁኔታ የሚጨበረበሩ እቃዎች ናቸው። በእኛ በኩል ቁጥጥር የምናደርግባቸው ማለት ነው። እንደ ሌሎች የክፍለ ሀገር ወይም በሌላ መንገድ የተለያዩ መንገድ እንትን አድርጎ የሀገሪቷን ድንበር ሰብሮ የሚገቡበት ሁኔታዎች ሳይሆን እኛ ጋር ያሉት በአየር መንገድ ይገባል። በገባው ልክ ደግሞ የትኞቹ ህጋዊ ስርዓትን ተከትለው እንደገቡ ለይቶ እዛ ላይ እርምጃ የመውሰድና በዛ ላይ ቁጥጥር የማድረግና ችግር ያለበትና ችግር ያለውን የመለየት ስራ ነው እየሰራን ያለ ነው ማለት ነው። ማስተማሩ መደገፉ እንደተጠበቀ ሆኖ ግን በዋናነት እነዚህ በዚህ ቅርንጫፍ ጽህፈት ቤት የሚስተናገዱ እና የሚገቡ ወይም እቃዎች የሚያስገቡ ተገልጋዮች ያለውን አሰራር ያለውን የህግ ማዕቀፍ አክብረው እየተንቀሳቀሱ ነው ወይ የሚለውን ነገር የማረጋገጥ ስራ የምንሰራው አንዱ ፒላራችን ነው ማለት ነው። ከዚህ አንጻር ያው እንደሚታወቀው አጠቃላይ ወደ በዚህ ኤርፖርት የሚስተናገዱ እቃዎች በአየር ተጓጉዞ የሚገቡ እቃዎች ናቸው። ከዚህ አንጻር እነዚህ እቃዎች ወደ ሀገር ውስጥ ከመግባታቸው ጀምሮ እስከ ሂደታቸውን አጠናቀው ለተገልጋይ ወይም ለሀገር ውስጥ ጥቅም እስከሚውሉ ድረስ የተለያዩ አሰራሮችን አልፈው ነው የሚሄዱት። እነዚህ እቃዎች አልፍ የህግ ማዕቀፍ አላቸው፣ አሰራሮች አሉ። እነዛን ተግባራዊ በትክክሉ ተከናውኖባቸው ነው ወይ እየወጡት ያሉ የሚለውን ነገር እሱን ነው የምናረጋግጠው ማለት ነው። ሀገር የሚወጡት አብዛኛው የውጭ ምንዛሪ እና የከበሩ ማዕድናት ናቸው። አልፎ አልፎ ደረቅ ጫትና የተፈጩ ጫቶችን ከሀገር የማስወጣት ሁኔታዎች አሉ። ነገር ግን እሱ ይህንን ያክል በዛ ያለ ሁኔታዎች የሉም እና እሱ ነው። ስለዚህ በካርጎ በኩል ስለሚገቡ እቃዎች ስናይ ግን እንደ ጉምሩክ አራት አይነት የስጋት ደረጃዎች አሉ። አራት አይነት የስጋት ደረጃዎች፣ አንዱ በጣም ስጋት ያለባቸው እቃዎች ሬድ የምንለው ወይም ቀይ የስጋት ደረጃ የምንለው ሁሉም እቃዎች
ላይ ፍተሻ የሚከናወንባቸው እቃዎች ሲሆኑ የሰነድም የእቃ አካላዊ ፍተሻም የሚደረግበት ነው። ሁለተኛው የቢጫ ወይም መካከለኛ የስጋ ደረጃ የምንለው ነው። እሱ ላይ የሰነድ የማጣራ ስራ ሰራተኞች አጣርቶ ትክክለኝነቱን አረጋግጦ የተከፈለው ገንዘብና ለመክፈል ባለ ሀብቱ ወይም አስመጪው ለመክፈል ያዘጋጃቸው አሴስመንት ተገቢ መሆኑን የምናረጋግጥበት ነው። ሶስተኛው የአረንጓዴ የስጋት ደረጃ የምንለው ነው። እሱ አብዛኛው የሚታመኑና እቃዎቹን በፍጥነት ለሀገር ኢኮኖሚም ለህዝብም ጥቅም መዋል ያለባቸው ተብሎ የሚታሰቡ ናቸው። እዛ ላይ አብዛኛው ከአመጣጡ ጀምሮ እስከ ከጉምሩክ ክሊር እስኪደረግ ድረስ ህጋዊ ስርዓትን ተከትሎ ይመጣል ተብሎ የሚታሰቡትን የስጋት ደረጃ ትንተና በማድረግ የሚጣል ነው። አራተኛውና የመጨረሻው ሰማያዊ የስጋት ደረጃ ነው። እሱ እቃውን ወዳው የሚለቀቅበት ሆኖ እቃው ከተለቀቀ በኋላ ፖስት ክሊራንስ ኦዲት ወይም ድህረ እቃ አወጣጥ ኦዲት የምንለው ነው እና እሱን በኋላ በኦዲት ቼክ አድርገን ትክክለኝነቱን በኋላ የምናረጋግጠው ነው። በዝቅተኛ ስጋት የሚስተናገዱ እቃዎች ጉምሩክ ፍተሻ ስለማያደርግባቸው ሰዎች ያንን ፍተሻ እንደማይደረግባቸው ስለሚያውቁ በተደጋጋሚ በአምራቾች በዲፕሎማቲክ መብት ባላቸውና በተለይ በመንግስት ተቋማት ህገወጥ እቃዎች ይገባሉ። አጋጣሚ ይሄኛው እቃ የት የገባው? በአውሮፓ ህብረት ስም ነው። አውሮፓ ህብረት ወደ ዲፕሎማቲክ በቪና ኮንቬንሽን መሰረት ዲፕሎማቲክ ፕሪቪሌጅ ስላለው ኦልሬዲ እንደማንፈትሸው ያውቃል ማለት ነው ሰዎቹ። ስለዚህ ከውጭ ጉዳይ ሚኒስቴር የድጋፍ ደብዳቤ በሀሰተኛ አዘጋጅተው ከአውሮፓ ህብረትም የድጋፍ ደብዳቤ ያጻፉ አስመስለው በርካታ ከአምስት ሺህ በላይ ኪሎ ያለው የመኪና መለዋወጫዎች፣ የተለያዩ የሲሲቲቪ ካሜራዎች እና የተለያዩ አይነት ስልክ የስልክ አክሰሰሪዎችንም ጭምር ነው። ያም እና አብዛኛው ይህን ቃል እንይዝ የቻልንበት ዋናው ምክንያት በአሁኑ ጊዜ አብዛኛው ሰው ፎከስ ነው ያደረገው ከሀገራዊ ሁኔታ አንጻር የፎከስ ሽፍት ነው ያለው እና አብዛኛው ሰው በወቅታዊ ሁኔታ ላይ ነው ፎከስ ያደረገው። በዲክላሬሽን ቁጥር 4/17/2021 የኢትዮጵያ መድኃኒት አቅራቢ ኤጀንሲ በዚህ የመንግስት ተቋም ስም እና በዚህ መንግስት ተቋም ሲም ቁጥር ዲክለር የተደረገ እቃ ሰነዱ የሚያወራው የሜዲካል ኢኩፕመንት ሕክምና ቁሳቁስ በሚል ዲክላሬሽን የሚያወራው። በኋላ ላይ ግን ይህ እቃ ወደ ኤክስሬይ ገብቶ መፈተሻ አለበት ሲባል ደግሞ አንድ የኤርፖርት ሰራተኞች ተሰራተኛ ጋር በመሆን ይህንን እቃ ፕሮሰስ ያደረጉ የነበሩ ሁለት የኢትዮጵያ መድኃኒት አቅራቢ ኤጀንሲ ሁለት ሰራተኞች ከአንድ ከሁለት የአየር መንገድ ሰራተኞች እና ከሁለት የጉምሩክ ሰራተኞች ጋር ሆነው ሰነዱ እንዲቀየር እና ደግሞ ፍጥነት እንዲጨምር ማድረግ ለማስወጣት ይሞክራሉ። ሰነዱ የተቀየረው የኢትዮጵያ አየር መንገድ እና የመድኃኒት አቅራቢ ኤጀንሲ ሁለት ሰራተኞች አቤል ደረግና ብሸት ድንበር የሚባሉ ሁለት ሰራተኞች፣ ከአየር መንገድ ደግሞ ነቢያትና አስናቀ የሚባሉ ሁለት ሰራተኞች ይሄ ሰነዱ ቫክሲን ተብሎ እንዲቀየር ከሜዲካል ኢኩፕመንት ከሚባለው ቫክሲን ከተባለ ኤክስሬ አይገባም አለ
ማለትም ክትባት ለክትባት የሚሆኑ መድኃኒት ስለሚሆን ማለት ነው። ስለዚህ ከኤክስሬ ፍተሻ ለማስመለጥ ነው ማለኛ። ይህን ካረጉ በኋላ ይህ እቃ የኤክስሬ ፍተሻ ሳይደረግበት በዝቅተኛ ስጋ ደረጃ የሕክምና እቃም ስለሚሆን ወይም ደግሞ የክትባት እቃ ስለሚሆን መደበኛ የሆነ ፍተሻ ሳይደረግበት የኤክስሬ ፍተሻ ሳይደረግበት እንዲወጣ በዝቅተኛ ስጋ ደረጃ። ይህን ለማድረግ ነው የጉምሩክ ሰራተኛው ደግሞ የሚተባበረው ሰነዱ ወደ ዝቅተኛ ስጋ ደረጃ እንዲቀየር ሀናን መሐመድ እና እዮብ የሚባሉ ሁለት ሰራተኞች። እነዚህ በአጠቃላይ በዚህ ሂደት የነበሩ ከሶስቱም ተቋማት ማለት ነው፣ ከመድኃኒት አቅራቢ ኤጀንሲ፣ ከአየር መንገድ እና ከአየር መንገድ ሁለት ከአየር መንገድ ሶስት ከጉምሩክ ሁለት ሰራተኞች ሆኑ እና ይህን እቃ ለማስመለጥ ሙከራ አድርገዋል። በዚህ ሳምንት ውስጥ ያጋጠመን አንድ የኢትዮጵያ መድኃኒት አቅርቦት ድርጅት ስም እንደሚታወቀው የኢትዮጵያ መድኃኒት አቅርቦት ድርጅት ትልቅ የመንግስት የልማት ድርጅት ነው። ይሄ ድርጅት ቅድም እንዳልኩ ካሉን የስጋት ደረጃዎች በዝቅተኛ ስጋት ደረጃ የሚስተናገድ ተገልጋይ ነው ወይም ደንበኛችን ነው። ይሄንን አሰራር የሚያውቅ በዝቅተኛ ስጋት ደረጃ የሚስተናገድ መሆኑን የሚያውቁ በህገወጥ ድርጊት ላይ የተሰማሩ አካላት በዚህ ድርጅት ስም አስፈላጊ ሰነዶችን በማዘጋጀት ሐሰተኛ ሰነዶችን የእቃ ስያሜን፣ ሌሎች የፈራሚ ፊርማዎችን፣ የሰውን ስም፣ ሌሎች ለዚህ ይህን እቃ በህገ ወጥ መንገድ ለማውጣት የሚያስፈልጉ ሰነዶችን በድርጅቱ ስም ማለት ነው በማዘጋጀት ፕሮሰስ እንዲያደርጉ ኃላፊነት በተሰጣቸው ግለሰቦች አማካኝነት እነኚህ ሰነዶች ተዘጋጅተው በድርጅቱ ስም እንደገባ ተደርጎ ሊወጣ የነበረ ወደ 3200 ኬጂ የሚሆን በጥቅል ወደ 8 ጥቅል ትልቅ ፓሌት የሚሆን የክትባት እቃ በሚል እንዳልኩ እነዚህ አይነት እቃዎች ፈጣን ለህዝብ አገልግሎት የሚሉ ጉዳዩ እቃዎች ናቸው። ከዚህ አንጻር ፋሲሊቴት የሚደረግ መሆኑን በማወቅ በዚህ ድርጅት ስም ሊወጣ ሲል የነበረ ከፍተኛ መጠን ያለው ወደ የእቃው ግምታዊ ዋጋ ወደ 25 ሚሊዮን የሚሆን ሞባይሎች መለዋወጫ፣ የተሽከርካሪ መለዋወጫ፣ የተለያዩ አደንዛዥ እጾች ለምሳሌ የተከለከሉ ሲጋራዎች፣ ሌሎችም እቃዎችን በዚህ ድርጅት ስም ለማስገባት ሲሞክሩ በተለይ ከዚህ የብሔራዊ መረጃ ደህንነት አገልግሎት የዚህ የኤርፖርት ዲቪዥን ከስራ ክፍል ካለን በጋራ የምንሰራቸው ስራዎች አሉ። ከነሱ ጋር በመቀናጀት ይሄ እቃ አገር ውስጥ እንዳይገባ ለማድረግ የተቻለበትና በቁጥጥር ስር ለማዋል የተቻለበት ሁኔታ አለ። እነዚህን የአረንጓዴ ስጋት ደረጃ የሚስተናገዱ ድርጅቶች በምን ሁኔታ የሚስተናገዱ እንደሆነ አስቀድሞ ጥናት በማድረግ ለምሳሌ የውጭ ጉዳይ ሚኒስቴር ቀረጥ ነፃ የሚሰጣቸው ድርጅቶች አሉ። የአውሮፓ ዩኒየን ስም ዲክሌር የተደረገ ብዙ ያለ እቃ የያዝንበት ሁኔታዎች አሉ። ሁለተኛው የመድኃኒት አቅርቦት ኤጀንሲ መድኃኒት ነው። አብዛኛውም የመድኃኒት እቃዎችን ነው የሚያመጣውና ስጋት ደረጃውም ቶሎ መድኃኒት እንደመሆኑ ሳይበላጭ ቶሎ ለህብረተሰቡ መድረስም ስላለበት የመንግስትም ተቋም ስለሆነ ስጋት ደረጃው በግሪን ላይ የሚወርቅ ነው። በዋና መስሪያ ቤት በኩል ትንተና ተደርጎ የሚጣሉ የስጋት ደረጃዎች ስለሆነ ማለት ነው። ስለዚህ በዚህ ሽፋን
ኢቃዎቹ ከዚህ በፊት እንደሚመጡት አይነት ጥናት በማድረግ በውስጥ ሰራተኞቻቸው ማለት ነው የመዳኒት አቅርቦት ኤጀንሲ ሰራተኞች ዳብዳቤዎችን ተመሳሳይ በማዘጋጀት ተመሳሳይ ፍርማ በማዘጋጀት ተመሳሳይ ማተብ በማዘጋጀት የራሳቸው ሄዲግም ጭምር በመጠቀም ዳብዳቤዎችን አዘጋጅተው ኢቃለማስ ወጣት ሲሞክሩ በኤክስሬ አጋጣሚ በኤክስሬ አይተን ኢቃው ላይ ዲክሌር የተደረገው የክትባት መድኃኒቶች ወይም ቫክሲን ቢሎ ዲክሌር የተደረገ ሲሆን ኢቃው ላይ የተገኘው ግን አብዛኛው ስፔር ፓርትና ኤሌክትሮኒክስ ቫክሲን የተባለ ኢቃ ሙሉ በሙሉ የሌለበት መሆኑን ያገኘንበት ሁኔታዎች ናቸው ያሉት ማለት ነው። ጉምሩክ ባደረ በጥርጣሬ እነዚህ ኢቃዎች ወድገን በስርዓት እንዲፈተሽ እናደርጋለን። በዚህ መሰረት ኢቃዎቹ የተለያዩ ሆኖ ተገኙ ማለት ነው። እንደተባለው የሜዲካል ኮሚኒቲ ማለት የክትባት ዕቃዎች ናቸው። ዕቃ ሆኖ የተገኙት 195 የሚሆኑ የተለያዩ መለዋወጫዎች ማለት ነው። እንደዛ ሆኖ ይገኛሉ። ወደ 11 አይነት የሚሆኑት ደግሞ ኤሌክትሮኒክስ ሆኖ ተገኙ። እንደዚሁ የአደንዛዥ እጾች ተገኝተዋል ማለት ነው። በአጠቃላይ ዋጋቸውን ከረጢት ታክስ በአንድነት ስድምር 4,193,518 ብር ተገኝተው ናቸው። እነዚህ እቃዎች በአሁኑ ሰዓት በቁጥጥር ስር ውለዋል ማለት ነው። በተመሳሳይ በዚህ ጥፋት የተሳተፉ አካላት መረጃቸው ለፖሊስ ደርሷል። የተወሰኑቱ በቁጥጥር ስር ውለው ጉዳያቸው ይጣራ፣ ሌሎች ደግሞ ኢትዮጵያ እንግዲህ የራሱ የሆነ እርምጃ እንዲወስድ እና የተለያዩ የህግ እርምጃ እንዲወሰድባቸው ለማድረግ ደግሞ ቀጣይ የህግ ስራዎች የተሰራ ግምት መሰረት ነው። አብራችሁን እየሆናችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። አሁንም እንግዲህ ፕሮግራማችን ይቀጥላል። እንግዲህ የኮንትሮባንድ እንቅስቃሴዎች በየጊዜው በተለያየ መልኩ ቅርጾቻቸውን እየቀየሩ ይመጣሉ። እንግዲህ የፍተሻ ደረጃቸው በአራት መልኩ ወይም ደግሞ አራት ደረጃዎች እንዳላቸው ይታወቃል። ለምሳሌ በቀይ ያለ፣ ቢጫ አለ፣ አረንጓዴ፣ ሰማያዊ አለ። ሰማያዊ የስጋት ደረጃቸው በጣም ዝቅተኛ መሆኑ ይታወቃል። በተለይ እነዚህ ዝቅተኛ ደረጃ የስጋት ደረጃቸው አላቸው የሚባሉ ትልቅ ድርጅቶች በታማኝነታቸው የሚታወቁ ናቸው። አንዳንድ የኮንትሮባንድ አዘዋዋሪዎች ግን እነዚህን ድርጅቶች በማስመሰል የተለያዩ ፎርማሊቲዎችን በመጠቀም በእነዚህ ድርጅቶች ስም በእነዚህ ተቋማት ስም እቃዎችን ለማስገባት ሲሞክሩ ይስተዋላል ማለት ነው። አሁን እንደዚህ የምትመለከቷቸው ከጀርባዬ የምታዩቸው እንግዲህ በቅርቡ በጉምሩክ ኮሚሽን እንዲሁም ደግሞ በተለያዩ አካላት በቁጥጥር ስር የዋሉ ናቸው። በኤርፖርት ወይም ደግሞ በአየር መንገድ ማለት ነው። እነዚህ እንግዲህ የተለያዩ አክሰሰሪዎች፣ የመኪና መለዋወጫዎች፣ ስልኮች ጭምር እንዲህ ሲሲቲቪ ካሜራዎችን የመሳሰሉ ናቸው። በውጭ ጉዳይ ሚኒስትር አማካኝነት በአውሮፓ ህብረት ተብለው እንግዲህ የተለያዩ እቃዎች ሊገቡ ተብሎ ነው። ነገር ግን እነዚህ ኮንትሮባንዲስቶች ይህንን ፎርማሊቲ አሟልተው ሊመጡ ሲሉ ይሄ ማለት ግን በስተት ነው ማለት ነው። እነዚህ ነገሮች ሲጠቀሙ በቁጥጥር ስር የዋሉት ማለት ነው። ሌላው ደግሞ መድኃኒት ናቸው እየተባሉ ከገቡት መካከል ደግሞ ነገር ግን የተለያዩ ስልኮች፣ ቅድም ያልኳችሁ የሞባይል አክሰሰሪዎች እንዲሁም ደግሞ ሲሲቲቪ ካሜራዎች ጭምር በቁጥጥር ስር ሊውሉ ችሏል ማለት ነው። እነዚህ በየጊዜው የኮንትሮባንድ አዘዋዋሪዎች ምን ያህል የሚሰሯቸውን ስራዎች በየጊዜው እየቀያየሩ መምጣታቸውን የሚያመላክት መሆኑ ነው የተገለጸው። የአውሮፓ ህብረት ስም እና በራሱ ቲም ነው እንግዲህ ይሄ በሚገባ የሚጠራ ነው። የውጭ ጉዳይ ሚኒስትሩ ኮሚኒኬት አድርገናል። የውጭ ጉዳይ ሚኒስትር በራሱ በኩል አውሮፓ ህብረት ጽፎት አቋል በነሱ በኩል ካድግ ላይ እንዳደረገ የመጀመሪያ ምላሽ ሰጥቶበታል። ነገር ግን ዝርዝር የፖሊስ ምርመራዎች መቀጠል አለባቸው ብለን እናምናለን። እቃው እንግዲህ የአውሮፓ ህብረት የፊን ቁጥር 00052 6767 በዚህ ኮሚሽኑ የአውሮፓ ህብረት ኮሚሽን ፊን ቁጥር በዲክላሬሽን ቁጥር 17640/2021 የተሰራ የንግድ መንጫ ነው። በዚህ ሰነድ እና በዚህ ፊን ቁጥር አስተኛ ሰነድ
ተዘጋጅቶ ይቀርባል። ጉምሩክ ካሳ ያጣኝ በመባለው ካሳ ያጣኝ እንግዲህ በመባለው ጉምሩክ አስተላላፊ የተጨበረበረ ስነት ተዘጋጅቶ ይቀርባል። አክቴ ዞያውን ታስሮ ነው የሚገኘው። እቃው ኦፊስ ኢኩዊፕመንት ነው፣ የቢሮ ቁሳቁሶች በሚናው ዲክሌር የተደረገው። ነገር ግን በአካል በተደረገ ፍተሻ እቃ ሆኖ የተገኘው የተሽከርካሪ መለዋወጫዎች እና በጣም በርካታ የሆኑ ኤሌክትሮኒክስ እቃዎች ናቸው። ሞባይሎች፣ ሲሲቲቪ ካሜራዎች፣ ሜሞሪዎች እና ፍላሾች የመሳሰሉት በጣም በርካታ የኤሌክትሮኒክስ እቃዎች ሆኖ የተገኙት። በአጠቃላይ በዚህ ዲክላሬሽን 117,662,811 በዋጋ በታሪክ በቅረጥ መፈጹ ይህን ያክል ገንዘብ የሚያመጣ እቃ ነው ለመግዛት የተሞከረው። በዚህ ሙከራ ውስጥ ተሳትፈው የነበራቸው ሁለት አንዱ ተመላላሽ ነጋዴ አብዱል ሰላም ተብሎ የሚጠራ ነጋዴ ነው። ይህን ዘመዶ አዘጋጅ ያቀረበው ሌሎቹ ተባባሪ ናቸው። ከተለያየ መንግስት አካላትም ይመጣሉ። ይሄ ምሳሌ ኤሪስ የሚባል ከኦሮሚያ አንድ ህግ ማስከበር ሰው፣ እንደገና ቅድም እንዳልኩት ትራንስፖርተሮች ካሳ ያብታሙ፣ ወንድሰን ጸጋይ የሚባሉ ከዛ ውጭ ደግሞ የአውሮፓ ህብረት ኮሚሽንን ውክልና ይዛ ሰነድ ታቀርብ ነበረች ሳራ ሀይል የምትባል የግሪን ሎጂስቲክስ ሰራተኛ፣ የግሪን ሎጂስቲክስ ፕራይቬት ካምፓኒ ነው። የዚህ ካምፓኒ ሰራተኛ ሳራ ሀይል የምትባለው ኦንቢያፎ ወይም ደግሞ የአውሮፓ ህብረትን በመወከል የውክልና ደብዳቤዋን ለጉምሩክና ለአየር መንገድ ታቀርባለች ማለት ነው። ህገወጥ እቃ ሊያስተላልፍ ይችላሉ የሚል ያው ከቅርንጫፍም ከኮሚሽኑ አቅጣጫ ሰጥቶን በዛ ላይ ረዥም ጊዜ ክትትል ስራዎችን ስንሰራ ነበርና በዛ አጋጣሚም ይህን እቃ ልንይዝ ቻለ። ህገወጦቹም አብዛኛው ሰው ፎከስን ወደዛ ዞሯል ብለው ይህን ድርጊት እንደፈጸሙ ነው እኛ የምንጠረጥረውና አብዛኛው ህገወጥ ስራዎች ቢሰሩት ወይም እንደዚህ አይነት የማጭበርበር ተግባሮች የሚፈጸሙት የሰዎችን ሁኔታ አይተው ነው። ማለት ምን አብዛኛው ሰው ሀሳቡ ወደ ወቅታዊ ሁኔታ ላይ ነው ፎከስ ያደረገውና እኛም ይህን ተጠራጥረን ከአለቆቻችን ከአማሮች በሰጡን አቅጣጫ መሰረት የክትትል ስራዎችን ቀን በቀን ስንሰራ ነበር። በዛ ሂደት ይህን ቃል እንችለናል ማለት ነው። ደብዳቤዎቹ በሙሉ ፈራሚን የፈራሚን ቲተር፣ የፈራሚን ፍርማ፣ የውጭ ጉዳይ ሚኒስቴርን ኦቶንቲኬሽን ደብዳቤ እና የአውሮፓ ህብረት መነሻ ደብዳቤ ሁሉ አባሪ ተደርጓል። ስለዚህ ግሪን በሚሆንበት ጊዜ እነዚህ ሰነዶች በአግባቡ መሟላታቸውን ከማረጋገጥ ያለፈ ትክክለኝነታቸውን እና የፎረንሲክ ምርመራ አይከናወንበትም እና ሰራተኞቻችንም ሊሳሳቱ በሚችሉበት ሁኔታ ነው የተዘጋጀ ማለት ነው። በዚህ አይነት ሁኔታ እነሱም ለማውጣት ከመሞከራቸው በፊት እኛ ደርሰንበት ሰዎቹም ኢቪን ለመደራደርም ጭምር ከሰራተኞቻችን ጋር እንትን አድርጎ እቃ የያዘብን ቢሎ ባሰቡ ሰው ላይ ለመደራደር መጥቶ እጅ ከፍንጅ ይዘን ይህንን ጉዳይ ከውጭ ጉዳይ ሚኒስቴር ከማረጋገጣችን በፊት ስለሆነ መረጃውን ያገኘ ነው። ሰዎችን ቁጥጥር ስር አውለን ከውጭ ጉዳይ ሚኒስቴር ስናረጋግጥ እንደዛ አይነት ደብዳቤ እንዳልወጣ፣ በዚህ አይነት ሁኔታ ደብዳቤ ፍርማዎቹ ለማመሳሰል እንደተሞከረ እንጂ ትክክለኛ ደብዳቤ እንዳልሆነ ስላረጋገጡልን ሰዎቹ አሁን እስር ላይ ሆነው እቃው ተፈትሾ ሪፖርት እየተዘጋጀ ነው ያለው ማለት ነው። በቀረጥ ነፃ እንዲፈቀድለት ለውጭ ጉዳይ ሚኒስትር ጥያቄ እንዳቀረበ በማድረግ በማስመሰል ያን ደብዳቤ በማዘጋጀት ከዛ በኋላ ደግሞ ይሄ ለአውሮፓ ዩኒየን የውጭ ጉዳይ ሚኒስትር ይሄን ደብዳቤ እንደፈቀደ
ፈቃድ ነጻ እንዳስገባ እንደፈቀደ የሚያሳይ የውጭ ጉዳይ ሚኒስቴር ቀነጻ የተፈቀደበት ደብዳቤ በማያያዝ ለዚህ የሚሆኑ አስተኛ የሆነ ኢንቮይስ እቃው የማይገልጽ ፓኪንግ ሊስት ሌሎች ሰነዶች በማያያዝ በዚህ በትልቅ ድርጅት ስም ተቋም ስም እንደዚሁ እቃዎችን የቢሮ እቃዎች በሚል ሽፋን በዝቅተኛ ስጋት ደረጃ ተሰናግዶ ለመውጣት ሲሞክር በምናደርገው መደበኛ የቁጥጥር ተግባር የደረስንበትና ይህንንም መድረሱ ሲረጋገጥ ከኛ ሰራተኞች ጋር ይህንን እቃ ተደራድሮ ለማስወጣት ሲሞከር የእቃው ባለቤት ጭምር መጥቶ ለመደራደር ሲሞክር ቢሮ ድረስ ጭምር ለመደራደር ሲሞክር በቁጥጥር ስር አውለን ምርመራ እየተጣራበት ያለበት ሁኔታ ምናልባት ይሄ ከፍተኛ አገር ላይ ከፍተኛ ተጽዕኖ አለው። ምክንያቱም ይሄ እቃዎች በህጋዊ መንገድ ቢገባ ቀረጥ ይከፍላል። ቀረጥና ታክስ ደግሞ ለህዝብ አገልግሎት የሚውሉ ነገሮች ናቸው። ጉምሩክ ቀረጥ ሳይከፍል ገባ ማለት ህጋዊ ነጋዴዎችን ወደ ከገበያ ውጭ ነው የሚያደርገው። ቀረጥ ከፍሎ የሚያስገቡት ከሱ ኮምፒ ገበያ ላይ ተወዳድሮ መሸጥ አይችሉም። ሁለተኛ አገር ውስጥ ገቢ ላይ ደግሞ ይሄ እቃ ደረሰኝ አይቆረጥበትም። ወደ ገንዘብም ወደ ባንክ የመግባት እድሉ አነስተኛ ነው። ለህገ ወጥ ገንዘብ አዘዋዋሪዎች ምቹ ሁኔታ የመፍጠር እድል አለው። ሰፊ የሆነ ብላክ ማርኬት የሚመራውን ኢኮኖሚ የሚደግፍ ነገር ስለሆነ ይሄ አገር ላይ ከፍተኛ ተጽዕኖ አለው። ሌላው ምናልባት ሌሎች ሰዎች አብዛኛው ይህን ስራ የሚሰራው ያው ኢትዮጵያ ዜጋ ነው። የተወሰነ ጥቅም ለማግኘት ብለው ምናልባት ውስጡ ላይ ምን እንዳለ ሳያውቁ በተለይ የዲፕሎማቲክ ተቋማትና የዲፕሎማቲክ ተቋማት ውክልና ያላቸው ወይም ጉዳይ አስፈጻሚ የሆኑ ሰዎች፣ ሁለተኛ የትራንዚት ድርጅቶችም ከዚህ ጋር ተያያዥነት ያላቸው ብለን እንጠረጥራለን። እነዚህ ትንሽ ጥቅም ለማግኘት ብለው በሀገር ላይ ከፍተኛ ጉዳት ነው የሚያደርሱት። እነሱ ምናልባት የሚያገኘው ትንሽ ብር ልትሆን ትችላለች። ይሄ እቃ ግን ውስጡ ላይ በርካታ ለህዝብ አገልግሎት የሚውሉ ትምህርት ቤቶችን፣ ጤና ጣቢያዎችን መደገፍ የሚችል ገንዘብ በህጋዊ መንገድ ቢገባ መንግስት መሰብሰብ ይችል ነበር እና ይህ ከፍተኛ ተጽዕኖ አለው ብዬ አስባለሁ። እዚህ ሳራ እንዴት የአውሮፓ ህብረትን የቴን ቁጥር ለማወቅ ቻለች? እንዴት በአውሮፓ ህብረት ስም እቃ ዲክለር ማድረግ ቻለች? ይህን ያክል ሁሉ ገንዘብ የሚያወጣ እቃ የሚለው ፖሊስ እንግዲህ በሂደት በሚገባ መርምሮ የራሱን ድምዳሜ ይዞ ለሚመለከተው የህግ አካል ያቀርባል ብለን እናምናለን። በሂደቱ አሁንም ቅድም እንዳልነው ከጉምሩክ ኢዮብና ሀናን የሚባሉ ሰራተኞች ሰነዱን በመቀበል በመመቻቸት ወደ ዝቅተኛ ስጋት ደረጃ በመቀየር ድርሻ ነበራቸው። መስጊዶች በአሁኑ ሰዓት የራሱን ህግ እርምጃ ወስዷል። ከአየር መንገድም ያሬድ መምዬና ሰለሞን ታዬ የሚባሉ የዚህን እቃ ኤሮዊ ቢል እና እቃው ኤሮዊ ቢል እንደሆነ በሌላ መልክ በማቅረብ ማለት ለማጭበርበር በሚመቸው አደራጅተው በማቅረብ እና እቃው ደግሞ ፈጥኖ እንዲወጣ በማድረግ አሳቻ ሰዓቱንም በማመቻቸት እቃው የሚወጣበትን ጊዜ የራሳችን ሆነ አስተዋጽኦ ለመጠናቸው አለ ማለት ነው። እነዚህ አካላት እንግዲህ በህግ እንዲጠየቁ በየጥፋታቸው ልክ መረጃቸው በጉምሩክ ተደራጅቶ ለሚመለከተው የሚያጠራ የፖሊስ አካል ተላልፏል። በአጠቃላይ በእነዚህ ሁለቱ ሰነዶች ወደ 161,856,329 ብር የተገመቱ የተለያዩ እቃዎች በትክክለኛ ባልሆነ ወይም ፎርጀሪ በተሰራላቸው ሰነዶች ተጭበርብረው የመንግስት ቀረጥና ታክስ ሳይከፍሉ እንዲወጡ ለማድረግ የተደረገ ሙከራ በዚህ አይነት ቁጥር በአሁኑ ሰዓት በቁጥር ስር ይገኛል። በዚህ ሂደት የተያዙ አሉ። ያልተያዙትም ከነመረጃቸው ለሚመለከተው አካል ቀርቦ ፖሊሶች እየተከታተሉ ነው የሚገኘው።
የተከበራችሁና የተወዳችሁ ተመልካቾቻችን የዛሬው መሰናዷችን የተከታተላችሁትን ይመስል ነበረ። እንግዲህ በተለያዩ ግለሰቦች የተለያዩ ተቋማትን ስም በማስመሰል የተለያዩ ፎርማሊቲዎችን በማሟላት የሐሰተኛ ደረሰኞችን በመጠቀም ጭምር እንግዲህ በሀገርና በኢኮኖሚ ላይ ጉዳት የሚያመጣውን የኮንትሮባንድ ዝውውር እንግዲህ ምን ያህል ስር የሰደደ መሆኑን በተወሰነ መልኩ ለመመልከት ችለናል ማለት ነው። በጉምሩክ ኮሚሽን በአዲስ አበባ ኤርፖርት ቅርንጫፍ ጽህፈት ቤት ማለት ነው። በተለይ እነዚህ ዝቅተኛ የስጋት ደረጃ ያላቸው ተቋማት ቀደም ብዬ እንደ ፕሮግራሙ ላይ እንደተከታተላችሁትም እነዚህ ተቋማት የፍተሻ ደረጃቸው በጣም ዝቅተኛ ነው የሚሆነው። ትልልቅ የመንግስት ተቋማት፣ ትልልቅ የውጭ ድርጅቶች ጭምር ናቸው እንግዲህ ይህንን ፎርማሊቲ የግድ መጠቀም የሚገባቸው። ነገር ግን እነዚህ ተቋማትን በማስመሰል የተለያዩ ምክንያቶችን በመጠቀም እንግዲህ በሀገር ላይ ኢኮኖሚ የሚያዛባውን የኮንትሮባንድ ዝውውር እንግዲህ ሲያዘዋውር ነው በቁጥጥር ስር የዋሉት ማለት ነው። የዛሬው መሰናዷችን የተከታተላችሁትን ይመስል ነበረ። ብስራት መንግስቱ አብሬያችሁ ቆይታ አድርጌያለሁ። አበበ ኃይለ ጊዮርጊስ ደግሞ በካሜራው አብረውን ቆይታ አድርጓል። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ።